What's up guys, today I'm gonna see you እንግዲህ በባለፈው ቪዲዮ እንዳሳየኋችሁ በ2010 PES 2017 በመጠቀም እንዴት የ2021 or የ2021 ሳውንድ ትራክ መጠቀም እንዴት እንደምንችል አይተናል። በዛሬ ቪዲዮ ደግሞ እንዴት አድርገን PES 2017 በመጠቀም የ2021 ኪትፓክን or ደግሞ ዩኒፎርምን እንዴት መጠቀም እንደምንችል እናያለን ማለት ነው። እንግዲህ እንደባለፈው ቪዲዮ በተመሳሳይ ሁኔታ ሁለት ፋይሎች ናቸው የሚያስፈልጉን። የመጀመሪያው PES 2017 DP ፋይል ሊስት ነው። እንግዲህ ይሄንን በባለፈው ቪዲዮ ላይ ዲስክሪፕሽን ላይ ስላስቀመጥኩላችሁ በአሁን ማስቀምጥላችሁ ኪትፓኩን ብቻ ይሆናል። ያው ችግር የለም አስቀምጥ ከፈለጋችሁ ታስቀምጣለሁ ችግር የለም። ሁለት ነገሮች እነዚህ ሁለቱ ነገሮች ያስፈልጉናል። ይሄኛው ኪትፓክ ነው ወይ ደግሞ ዩኒፎርም የምንቀይረው ማለት ነው። ይሄ ደግሞ ያው ዲፒ ፋይል ሊስቱ ነው። እንግዲህ በመጀመሪያው የ2017 ዩኒፎርም ምን ይመስላል የሚለውን እናያለን ማለት ነው። ይሄው የጁቬንቱስ እንደምታዩት ነው 2017 ላይ የነበረው ዩኒፎርም የባርሳ ይሄው ሁለት ይሄው የጁቬንቱስ ያው 2017 የነበረው ዩኒፎርም ምን ይመስላል። ሌሎች ክለቦችን ማየት እንችላለን። ማድሪድ እዚህ ማድሪድ የማድሪድ ዋና ዩኒፎርም ይሄ ነበረ። እንዲሁም ያርሰናልና እና የሲቲ እሺ ቢጫው የሲቲ እንግዲህ ይሄንን እንዴት ይሄ የምታዩት የ2017 ዩኒፎርም ነው። አሁን ደግሞ ወደ 2021 ዩኒፎርም እንቀይራለን ማለት ነው። ያው እንደተለመደው መጀመሪያ PESአችሁ ከተከፈተ ያንን ለመቀያየር ግዴታ PESኡን ማጥፋት ይኖርባችኋል። ከዛ በቀጥታ ዊንራር ስለሆነ በቀላሉ እንዲመቸን ኤክስትራክት እናደርጋለን። ኤክስትራክት ይረዳዋል። ይሄው እዚህ ጋር አምጥቶልኛል 2021 ኪትፓክ በፎልደር አስቀምጦልኛል። ይሄኛው ያው ፕሪቪው ነው ያሉትን ማለት ነው። የዶርትመንድ ይሄው ያርሰናል ባለፈው ኮሚኒቲ ሺልድ ላይ የተጠቀሙት ዩኒፎርም ማለት ነው። የማድሪድ እንግዲህ ደን ዳውንሎድ ውስጥ ገባለሁ። ዋና ፋይሉ ይሄ ነው። ያው ሲፒኬ ፋይሉ ማለት ነው። እሱን ኮፒ እልና ደን ያው እንደተለመደው የኔ PES ፋይል የሚገኘው ፋይል ፎልደር የሚገኘው ዲስክቶፕ ላይ ስለሆነ ቀጥታ ሶስት ገበል እናንተ ሜቢ ዶክመንት ውስጥ የተለያየ ቦታ ልታስቀምጡ ትችላላችሁ። ከዛ ዳውንሎድ ውስጥ ገባለሁ። ያው ቀጥታ ቴክስት ብሏል ማለት ነው። ያው አስቀምጦልኛል ዋሃብ የሚለው ማለት ነው። ከዛ ቀጥታ ያው PES 2017 DP ፋይል ጀነሬተር የሚለው ማለት ነው። እሱን ከፍታለሁ። ያው እንደተለመደው የናንተ PES 2016 ከሆነ 2018 or ደግሞ 2019 ሊሆን ይችላል። 2017 ካልሆነ ማለት ነው ግዴታ DP ፋይል ሊስታችሁ ጀነሬት ማድረጊያችሁ ግዴታ ያላችሁ የጌም አይነት የPES አይነቱ መሆን አለበት። 2016 ከሆነ 2016 መሆን አለበት ማለት ነው። ያው እንግዲህ አስቀምጦልኛል። እንግዲህ ያው እናንተ ጋር ሜቢ እዚህ ጋር ኖ ዲፒ ፋይል ሊስት ሊላችሁ ይችላል። ስለዚህ እናንተ ምንድነው የምታደርጉ እንደተለመደው ቹዝ ፓስ ትሉታላችሁ። ከዛ PESአችሁ ጋር ትሄዳላችሁ። ከዛ ይሄው ዳውንሎድ የሚለው ጋር ትሄዳላችሁ። ያው የኔስ ተመርጧል። ይሄው እንደምታዩት ፒትፓች ይላል ስኮርቦርድ ይላል USL ስኮርቦርድ ይላል። እናንተ ጋር ግን ኖ ዲፒ ፋይል ሊስት ሊላችሁ ይችላል። ስለዚህ ቀጥታ ምንድነው እዚህ ጋር ቹዝ ፓስ የምትለው አስገብታችሁ ይሄው እንደዚህ መጣላችኋል። ከዛ PESአችሁ ያለበት ቦታ ትመርጣላችሁ። የኔ ዲስክቶፕ ላይ ነው።
ከዛ ቀጥታ ምን ይላለው PES ጋር ሄድና ዳውንሎድ የሚለው ጋር ሄድና ኦኬ ለዋለው ከዛ መርጦ ያመጣላችኋል ማለት ነው ከዛ የምንፈልገው ምንድነው ዋሃብ የሚለው ነው ማለት ነው 2021 ኪትፓክ የሚለው ማለት ነው ስለዚህ ቼክ እለዋለሁ ያው ተመርጦልኛል ራይት እለዋለሁ ስለተመረጠ ከዛ ቀጥታ ጀነሬት የሚለው ነካለው ኦኬ ሶሪ እዚህ ጋር DLC መረጡ ይላችኋል እዚህ ጋር እንደምትሄድ ቹዝ DLC ይላችኋል እዚህ ጋር maybe no DLC ማለት ትችላላችሁ ከዛ generate የሚለውን ትነካላችሁ successfully ብሎናል ኦኬ እሺ thank you then PES 2017 ቻናል እንከፍታለን ማለት ነው ignore እንግዲህ በባለፈው ቪዲዮ ሳውንድ ትራክ አይተናል በዚህ ቪዲዮ ኪትፓክን አይተናል በሚቀጥለው ቪዲዮ ደግሞ ሜቢ ስኮርቦርድን ኦር ደግሞ ትራንስፈር ዊንዶዎችን እንምናይ ይሆናል ማለት ነው እንግዲህ ሰብስክራይብ ላይክ እንዲሁም ደግሞ የኖቲፊኬሽኑን ደውል በመንካት ቤተሰብ እንድትሆኑ እንጋብዛለን ማለት ነው በዚህ ቻናል ብዙ አይነት ቴክኖሎጂዎችን ቴኮችን እናያለን ማለት ነው እንግዲህ ኤግዚቢሽን ይቀለናል ዩኒፎርም ስለማይት አርሰናል እና ቀጥታ ያየነው ሲቲ እናያለን ማለት ነው ይሄው አዲሱ ዩኒፎርም አምጥቶልናል ማለት ነው ያው ኮሚኒቲ ሺልድ ላይ ተጠቀሙት ዩኒፎርም ማለት ነው ያው የሲቲ አዲስ ዩኒፎርም ሌላ ደግሞ የዩናይትድ የሊቨርፑል እና ማን ዩናይትድ ያው እንግዲህ የሊቨርፑል እንደምትዩት ባለፈው ኮሚኒቲ ሺልድ ላይ ተጠቀሙት አዲስ ዩኒፎርም ማለት ነው ይሄው ዩናይትዶችም አዲስ ዩኒፎርም ቀይረዋል አንድ ቁጥራች ይሄው ባዲዳስ የተሰራው ማለት ነው የጁቬንኒ የነሱ ለየት ስለሚል ጁቬና ባርሴሎና ያው እንደምትያት ያው የጁቬንቱስን አዲሱ ማሊያ እንደምትያዝ ነው ይሄው የባርሳም እንደዚህ ነው ሁለተኛው የጁቬ የጎል ኪፐር ነው ሁለተኛው ያው የባርሳ ደግሞ ድምጽ በጣም የተወደደላቸው የኛው ነው ሁለተኛው ነው በጣም ያምራል የሌላ ማየት እንችላለን ለየት ያለ ማን አለ PSG እና ዶርትመንድ ያው የPSG ኔይማር ጁኒየር ያው ያንዳንዶቹን ይሄኛውን ኪትፓክ እንትን ስትሉ ሜቢ ያንዳንዶቹን የጻጎት ስታይል ሊቀይርላችሁ ይችላል ይሄው ኔይማር ላይክ የጻጎት ቀለሙን ቀይሮታ 2017 ላይ እንደዚህ አይደለም የሮናልዶንም የጻጎት ስታይል ቀይሮታል ያንዳንዶቹን ይቀይራል ማለት ነው ያው እንደምታዩት ያው ፕሪቪው ላይ ያያችሁት የዶርትመንድ ማለት ነው እሱ PSG ይሄን ይመስላል እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት ሰብስክራይብ ሼር ላይክ እንዲሁም የኖቲፊኬሽን ደውሏን በመጫን ቤተሰብ እንድትሆኑ እንጋብዛለን እንወዳችኋለን